But I knew that በቀጥታ ስርጭት ወቅት ያልተጠበቁ አስቂኝና አሳፋሪ ነገሮች ይከሰታሉ። በዛሬው ቪዲዮአችን እናንተን ያዝናናል ብዬ ያሰብኳቸውን የቀጥታ ስርጭት ክስተቶችን እንመለከታለን። በቅድሚያ እንኳን ወደ ኢታምር ዩቲዩብ ቻናል በድጋሚ መጣችሁ። ይህ በቻናላችን የሚቀርበው ሁለተኛው መርሃ ግብር ሲሆን አስገራሚና አስደናቂ የቪዲዮ ስብስቦችን እንቃኛለን። ሰብስክራይብ እና ላይክ በማድረግ እንጀምር። የቢቢሲ ጋዜጠኛ አትሌቶችን ኢንተርቪው በሚያደርግበት ወቅት ዋና ገንዳ ውስጥ ደረጃ መኖሩን ያላስተዋለው ምን እንዳጋጠመው ይመልከቱ። Congratulations. Oh. See the step. Sorry about that. Well, let's give you all a good laugh. That's inconsolable. ይህ ቀጥታ ስርጭት ጋዜጠኛ በፍጹም ያልተጠበቀው ገጥሞታል። Born. ይቺ የቻይና ዜና አቅራቢ ጫማዋ በቀጥታ ስርጭት ላይ ምን እንደሆነ ይመልከቱ። In Beijing, this is Asia Today. Hello and welcome. I'm Wang. ኢንተርቪው ላይ የነበረው ይህ ሰው ስልኩ ሳይለንት ላይ ሳያደርግ ገብቶ ስልኩ በሚጮህበት ጊዜ ጥሪውን እንዴት እንዳቆመው ይመልከቱ። ፖሊስ አደንዛዥ ዕፅ በቁጥጥር ስር ካዋለ በኋላ ራቅ ያለ ስፍራ ወስደው ያቃጠሉ ሳለ ዘገባውን እያደረሰች የነበረችው ጋዜጠኛ ሳትጦዝ አትቀርም። Police have brought the cannabis to a private location to destroy. እንዲሁም አንድ አይነት ዘገባን የሚዘግበው የቢቢሲ ጋዜጠኛ በጣም እንደጦዘ ያስታውቃል። Is 8.5 tons of heroin, opium, hashish and other narcotics. Burning behind. ካቲ ፔሪ የተባለችው አቀንቃኝ ሙዚቃ መሳሪያ በመጫወት አድናቂዎችን እያስደመመች ትመስላለች። ነገር ግን ከውስጥ ተደብቆ የሚጫወተውን እያስመሰለችው ነበር እንጂ መጫወትን አትችልም። ይህ ሰው ጋዜጠኛው የጠየቀውን ጥያቄ እየመለሰለት ሳለ ከኋላ ያለው ሰው ምን እንደሆነ ይመልከቱ። በቀጥታ ስርጭት አዲስ ምርትን እያስተዋወቁ እንዲሁም እየሸጡ ሳሉ መድረክ መሪው ያጋጠመው ያልተጠበቀ ነበር። I fell on my booty. Thank you. ይህ ጋዜጠኛ ዜናን እያቀረበ ሳለ ከስቱዲዮ ሰራተኛው መሃል አንዱ ማይታይ መስሎት ከስር ሲያልፍ ቀጥታ ስርጭት ላይ ታይቷል። ይህ ታዋቂ ኮሜዲያን በአንድ ወቅት አንድ ታዋቂ ዘፋኝ አድናቂው እንደሆነችና ልቀፍ ስትለው በተደጋጋሚ አልፈልግም ብሎ አሳፍሯታል። No thanks. Please. No thanks. Another one. Yeah, no thanks. ታዋቂ አርቲስት እንደነበረች ግን አያውቅም ነበር። ከዛም ክስተት በኋላ ፈኒ ኦር ዳይ የተባለ ቃለ ምልልስ ላይ እሱና ካርዲቢ ተጋብዘው ነበር። ካርዲቢም ከፕሮግራሙ ስትሸኝ ጠያቂውን አቅፋ እሱን ግን በቀጥታ ስርጭት አሳፍረዋለች። ለልጅቷ የተበቀለችላት ይመስላል። It was the opposite of what happened with Kesha. ይህ ጋዜጠኛ አትሌቶችን ኢንተርቪው ሲያደርግ በኳስ የተመታበት አመታት እጅግ ያሳዝናል። ትልቅ ሪስክን ወስዳ የምትዘግበው እቺ ጋዜጠኛ በሁለት ቡድን ምክንያት ድብደባ እየተካሄደ ሳለ ምን እንዳጋጠማት ይመልከቱ። ደረጃውን በሂሉ እየወረደች የነበረችው ሞዴል አንሸራቷት ብትወድቅም በአንድ እግር ሂል ብቻ ካትወኩን ጨርሳለች።
የዚህ ቻይናዊ አቀንቃይ ውርደት ይለያል። ከውስጥ ተከፍቶላት ሙዚቃን እያስመሰለች ቢሆን እንኳን ማይክ አያያዟን ተመልከቱልኝ። ይህ ቀጥታ ስርጭት ጋዜጠኛ በፍጹም ያልተጠበቀው ገጥሞታል። It's kind of the difference. I got off to a slow start, but I knew that I knew ውድድር ላይ የውጤት ስህተት እጅጉን ያሳፍራል። በዚህ ውድድርም መድረክ መሪዋ አሸናፊዋን ካወጀች በኋላ መሳሳቷ ተነግሯት ምን እንደተፈጠረ ተመልከቱ። It's you, Kelsey. My God, I don't know what to say right now. I'm feeling a bit sick about this. This was a complete accident. I'm so sorry. It's Amanda. I'm so sorry. It was fed to me wrong. It's okay, sir. God. So sorry. It's okay. This is insane. Insane. እንዲሁ ተመሳሳይ ስህተት ታዋቂው ኮሜዲያን ስቲቭ ሲመራም ተከስቷል። የሚያሳዝነውም የሚደብረውም ደግሞ ቀድማ አሸናፊ ከተባለችው ላይ አክሊሉ ተወስዶ ለትክክለኛው ስትሸለም ነው። I have to apologize. Miss Universe 2015 is Philippines. It was my mistake. It was on the card. Horrible mistake, but the right thing, I can show it to you right here. በጉብኝት ወቅት የፖላንዷ ቀዳማዊ እመቤት ትራምፕን እንዴት እንዳሳፈረችው ይመልከቱ። የአትሌት ከካሜራ ፊት ሚስቱ ልሰማው ስትፈልግ አልፈልግም ብሎ ያሳፈራትን ይመልከቱ። ፊቷ ላይ ያለው ንዴትና እፍረት ልዩ ነው። እንዲሁም አንድ የሆኪ ተጫዋች ካሜራው በእነሱ ላይ በሆነ ጊዜ ሊስማት ሚስቱን ቢጠጋም አልፈልግም ብላ እሷን በካሜራ ፊት አሳፍረዋለች። ሰላማዊ ሰልፉን እየዘገበች የነበረችው ጋዜጠኛ ያጋጠማት ነገር ፍጹም ያልጠበቀችው ነበር። የዚህ ሰው ውርደት ይለያል። በቲቪ ሾው ምክንያት የተካሄደውን ጨዋታ ሽንፈት ሊያጽናና ሲያቅፋት ምን እንደተከሰተ ይመልከቱ። የዛሬው ቪዲዮአችን ይሄን ይመስል ነበር። ላይክ እና ሰብስክራይብ በማድረግ ዘውትር የምንለቃቸውን ቪዲዮዎች ይከታተሉ። በተመሳሳይ ቪዲዮ እስከምንገናኝ ድረስ ሰላም ይብዛልኝ።